ይሄ ይሄ በቤተሰብ ውስጥ ያላቸው የተለየ ቦታ የባሰ የሚያጋልጣቸው እንደሆነ የሚያስቡ ይኖራሉ ብዬ ገምታለሁኝ። ምክንያቱም ልዩ ፖዚሽን ነው የሚሰጣቸው። ቀላልም አይደለም፣ የሚኖርባቸው ቻሌንጅ ቀላል አይሆንም። ምክንያቱም በተለይ ደግሞ ከወሎ ከራስ ሚካኤል በኩል መምጣታቸው በራሱ ተቀባይነታቸውን ወደኋላ አላደረገውም ብለህ ታስባለሁ። ከወሎ አካባቢ ያው ራስ ሚካኤል የወሎ አካባቢ ናቸው እና በወቅቱ በተለይ ደግሞ በሸዋው ፖለቲካ ውስጥ ይህ ራሱ የሚፈጥረው ችግር አልነበረም ወይ? እንደ አልጋ ወራሽነታቸው ሊሰጣቸው አካባቢ በዛ ዋዜማ የነበረው የአገሪቷ ፖለቲካ ምን ይመስላል? እንደው ምን አይነት ውጥረቶች ነበሩ? ምን አይነት የፖለቲካ አሰላለፎች ነበሩ በወቅቱ? ያ ዋዜማው ላይ እያሱ ወደ ስልጣን በሚመጣበት ወቅት ላይ ያ ምኒልክ በተከታዮቻቸው በባለስልጣናት በኩል እጅግ የሚፈሩ የሚከበሩ የሚሉት ነገር ከትክክልነት ዝቅ ያላለ እንደሆነ ስለሚታመን የእሳቸውን ቃል መስበር የሚፈልግ ማንም የለም፣ ድፍረቱም ያለው የለም። ግን በወቅቱ ከእያሱ ሌላ ራስ ታዬ ጉልላት አሚን ፊታውራሪ ታዬ ጉልላት የሚባሉ ሌላም አንድ ለንግስና መሆን አለባቸው ተብሎ የሚታመን የሳህለ ስላሴ የሚኒሊክ ዘር ላይ አንድ ሰው ነበሩ። ያ ማለት ሸዋዎች በኩል በወቅቱ የነበረውን የፖለቲካ የማዕከላዊ ፖለቲካ ስልጣን ተቆጣጥረው የነበሩት ሸዋዎች ስለነበሩ ከሸዋ እንዲወጣ አይፈለግም። ግን ካሉት አማራጮች በአንድ በኩል ሸዋ የሆነ ሰው መምጣቱ የሚኒሊክ ልጅ መሆኑ በሸዋዎች በኩል በጣም በሚገርም ሁኔታ እንትን አልነበረም፣ ተቀባይነት ያጣ አልነበረም። ተቀባይነት በደንብ ነበረው። ይሻለናል የሚልም ያለንንም የፖለቲካ ስልጣንና የሸዋን ዶሚነንስ ያሳጣናል የሚልም ስጋትም አልነበረባቸው። ይሄ በሚሆንበት ሰዓት ግን ምኒልክ ቅድም እንዳልኩ ወደ መጨረሻው አካባቢ ላይ እየፈጠሯት የነበረችው አገር እጅግ በእሳቸው ቁጥጥር ስር የነበረች ስለነበረ ውጥረቶች ነበሩ። ውጥረቶቹ ምንድን ነው? የአንደኛው የዓለም ጦርነትም ዋዜማው ላይ ስለነበረ በኢንተርናሽናል ኮሚዩኒቲ ከእንግሊዝ ከፈረንሳይ እና ከጣሊያን ጋር የነበራቸው ግንኙነት የእነዚህ ሶስት ሀገራት ኢንተረስት ከፍተኛ አገሪቷ ላይ ከፍተኛ ኢንተረስት ፈጥሮ ስለነበረ የእነዚህ ሀገሮች በአካባቢው መኖር የተረጋጋ መንግስት እንዲኖር እነሱ የሚፈልጉትን አይነት ኃይል እንዲመጣ ስምምነት ነበራቸው፣ ፍላጎት ነበራቸው። ስለዚህ ምኒልክ ብቻቸውን የሚመሯትን አገር ከማስረከባቸው በፊት ወደ መጨረሻው አካባቢ ብቻቸውን የሚሰሩትን ስራ አልጋ ላይ መውጣት ሲጀምሩ የሚኒስትሮች ምክር ቤት አቋቁመው ነበር። ያ ማለት ውሳኔዎች በሙሉ የሚወሰኑት ከእሳቸው ብቸኛ ተቋም አድርገው መስርተዋል። ይሄ ማለት እያሱን ንግስናውን ካስቀመጡ ወይም ደግሞ ወራሽነቱን ካስቀመጡ በኋላ፣ ስለዚህ አገሪቷ ከአንድ ሰው በመምራት ወደ ሚኒስትሪያል አመራር እንዲኖር እሳቸው በህይወት እያሉ ያስቀመጡበት ሁኔታ ነው። ያም ማለት የሚረከብ ገኖ የሚወጣ ኃይል እንዳይፈጠር እና የእሳቸው ቃል እንዲተገበር በማለት ወሎ አካባቢና ከሸዋ ቅልቅል ከመሆኑ አንጻር ከፍተኛ ቻሌንጅ ይመጣል ተብሎ በማይጠበቅበት ወቅት የመጣው ቻሌንጅ ከጣይቱ ነበረ። ጣይቱ ናት ይህንን የእሱን ንግስና ለመቀበል ፈቃደኛ ያልነበረችው እና ይሄ የፓወር ስትረግሉ የተጀመረው ምኒልክ አልጋ ላይ እያሉ ነው። ምኒልክ አልጋ ላይ ከወደቁ በኋላ ወይም ደግሞ የመንግስት ስራን ማከናወን ቆሙበት ጀምሮ እስከሚሞቱበት ወደ 5-6 ዓመት ቆይተዋል። በዚህ ውስጥ ከፍተኛ የሆነ የፓወር ስትረግል ተከስቶ ነበረ።